መዝሙር 21 አምላኬ አምላኬ ተመልከተኝ፣ ለምን ተውኸኝ? የኃጢአቴ ቃል እኔን ከማዳን የራቀ ነው። አምላኬ በቀን ወደ አንተ ጮኻለሁ፣ አልሰማኸኝም። በሌሊትም በፊትህ አላሰብከኝም። በእስራኤል የተመሰገንክ አንተ ግን በቅዱሳንህ ትኖራለህ። አባቶቻችን አንተን አመኑ፣ አንተም አዳንካቸው። ወደ አንተም ጮኹ ዳኑም፣ አንተንም አመኑ አላፈሩም። እኔ ግን ትል ነኝ ሰውም አይደለሁም፣ በሰው ዘንድ የተናቅሁ በሕዝብም ዘንድ የተዋረድኩ ነኝ። የሚያዩኝ ሁሉ ይጠቃቀሱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ። በእግዚአብሔር አመነ፣ እርሱንም ያድነው፣ ከወደደው ያድነው። አንተ ከሆድ አውጥተኸኛልና፣ በእናቴ ጡት ሳለሁም በአንተ ታመንኩ። ከማኅፀን ጀምሮ በአንተ ላይ ተጣልኩ። ከእናቴ ማኅፀን ጀምረህ አንተ አምላኬ ነህ። ልጨነቅ ቀርቤአለሁና የሚረዳኝም የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትም ፍሪዳዎች ያዙኝ። ለመንጠቅ እንደሚሸምቅ አንበሳ በላዬ አፋቸውን ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼንም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በሆዴም መካከል ቀለጠ። ኃይሌም እንደ ገል ደረቀ፣ ምላሴም በጉሮሬ ተጣጋ። ወደ ሞትም አፈር አወረድከኝ። ብዙ ውሾችም ከበቡኝ፣ የክፉዎች ማኅበርም ያዙኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼን ሁሉ ቈጠሩ። እነርሱም አውቀው ቸል አሉኝ። ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ፣ እኔን ለመርዳት ተመልከት። ነፍሴን ከሰይፍ አድናት፣ ብቸኝነቴንም ከውሾች እጅ ከአንበሳ አፍ አድነኝ። ብቸኝነቴንም ከቀንዶች አንድ ቀንድ ካለው። ስምህን ለወንድሞቼ ነግራቸዋለሁ፣ በጉባኤም መካከል አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤልም ዘር ሁላችሁ ፍሩት። የድሃውን ልመና አልናቀምና ቸልም አላለምና ፊቱንም ከእኔ አልመለሰምና። ነገር ግን ወደ እርሱ በጮኽኩ ጊዜ ሰማኝ። በታላቅ ጉባኤ ክብሬ ከአንተ ዘንድ ነው። እርሱም በሚፈሩት ፊት ስእለቴን እሰጣለሁ። ችግረኞች ይበላሉ ይጠግባሉም፣ እግዚአብሔርንም የሚሹት ሁሉ ያመሰግኑታል። ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ፣ መንግሥት ለእግዚአብሔር ነውና። እርሱ አሕዛብን ይገዛል። የምድር ደንዳኖችን ሁሉ ይበላሉ። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉም። ወደ መሬት የሚወርዱት ሁሉ በፊቱ ይሰግዳሉ። ነፍሴም ስለ እርሱ በሕይወት ትኖራለች፣ ዘሬም ይገዛለታል። የምትመጣው ትውልድ ለእግዚአብሔር ትነግረዋለች። ለሚወለደው ሕዝብ እግዚአብሔር ያደረገውን ጽድቁን ይናገራሉ። መዝሙር 22 እግዚአብሔር ይጠብቀኛል፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ አሳደገኝ። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸኑኛል። በፊቴ ገበታን አዘጋጀህልኝ፣ በሚያሰቃዩኝ ሰዎች ፊት ለፊት ራሴን በዘይት ቀባህ። ጽዋህም የተትረፈረፈ ነው ያረካልም። ምሕረትህ በሕይወቴ ዘመን ሁሉ ይከተለኝ፣ በእግዚአብሔር ቤት ለረዥም ዘመን እኖር ዘንድ። መዝሙር 23 ምድር በሞላዋ የእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ። እርሱ በባሕሮች መስርቶአታልና፣ በፈሳሾችም አጽንቶአታልና። ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰ ስፍራውስ ማን ይቆማል? ልቡ ንጹሕ የሆነ እጆቹም የነጹ፣ በነፍሱ ላይ ከንቱን ያልወሰደ፣ ለባልንጀራውም በሽንገላ ያልማለ፣ እርሱ ከእግዚአብሔር ዘንድ በረከትን ይቀበላል፣ ምሕረቱም ከአምላኩ ከእግዚአብሔር ዘንድ ነው። ይህች ትውልድ እርሱን ትፈልገዋለች፣ የያዕቆብን አምላክ ፊት ትፈልጋለች። እናንተ መኳንንት በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ብርቱና ኃያል እግዚአብሔር ነው። እግዚአብሔር በጦርነት ኃያል ነው። እናንተ መኳንንት በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የኃያላን አምላክ እግዚአብሔር እርሱ የክብር ንጉሥ ነው።
መዝሙር 24 አቤቱ አምላኬ ወደ አንተ ነፍሴን አነሳለሁ። አቤቱ አንተን ታመንኩ፣ ለዘላለምም አልፈር። ጠላቶቼ በእኔ አይሳቁብኝ። አንተን ተስፋ የሚያደርጉ አያፍሩምና በከንቱ የሚበድሉ ሁሉ ዘወትር ይፈሩ። አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። በእውነት ምራኝ አስተምረኝም፣ አንተ አምላኬና መድኃኒቴ ነህና ዘወትር አንተን ተስፋ አድርጌአለሁና። አቤቱ ቸርነትህን አስብ፣ ምሕረትህ ለዘላለም ነውና። የልጅነቴን ኃጢአትና ስንፍናዬን አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ጻድቅም ነው። ስለዚህ የሚሳሳቱትን በመንገድ ይመራቸዋል፣ ለየዋሃን ፍርድን ያስተምራቸዋል። ለየዋሃን መንገድን ያመለክታቸዋል። የእግዚአብሔር መንገድ ሁሉ ይቅርታና እውነት ነው። ቃል ኪዳኑንና ምስክሩን ለሚፈልጉ አቤቱ ስለ ስምህ ብለህ ኃጢአቴን ሁሉ ይቅር በለኝ፣ ብዙ ነውና። እግዚአብሔርን የሚፈራ ሰው ማን ነው? እርሱ በሚመርጠው መንገድ ይመራዋል። ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ የእግዚአብሔርም ስም ለሚጠሩት ነው። ሕጉንም ያስተምራቸዋል። ዓይኖቼ ሁልጊዜ ወደ እግዚአብሔር ናቸው፣ እርሱ እግሮችን ከወጥመድ ያወጣቸዋልና። ፊትህን ወደ እኔ አድርግ ማረኝም፣ እኔ ብቸኛና ድሃ ነኝና የልቤ ሐዘን ብዙ ነው። ከጭንቀቴ አውጣኝ፣ ድካሜንና መከራዬን እይ። ኃጢአቴንም ሁሉ ይቅር በለኝ፣ ጠላቶቼ እንደ በዙ እይ። በግፍም ጥልን ጠልተውኛልና ነፍሴን ጠብቃት አድናትም። አንተን ታምኛለሁና አልፈር። አቤቱ አንተን ተስፋ አድርጌአለሁና የዋሃንና ቅኖች ተከተሉኝ። እግዚአብሔር እስራኤልን ከመከራው ሁሉ ያድነዋል። መዝሙር 25 አቤቱ እኔ በየዋህነቴ እኖራለሁና ፈረድልኝ፣ እንዳልደክም በእግዚአብሔር አመንኩ። አቤቱ ፈትነኝ መርምረኝም፣ ኩላሊቴንና ልቤን ፈትን። ምሕረትህ በዓይኔ ፊት ነው፣ በማዳንህም ደስ አለኝ። በከንቱ ሸንጎ አልተቀመጥኩም፣ ከዓመፀኞችም ጋር አልገባሁም። የክፉዎችን ማኅበር ጠላው፣ ከከዳተኞች ጋር አልቀመጥም። እጆቼን በንጽሕና አጥባለሁ፣ አቤቱ መሠዊያህን እዞራለሁ። የምስጋናህን ቃል እሰማ ዘንድ ታምራትህንም ሁሉ እነግር ዘንድ አቤቱ የቤትህን ጌጥ የክብርህንም ማደሪያ ቦታ ወደድሁ። ከኃጢአተኞች ጋር ነፍሴን ከደም ሰዎች ጋር ሕይወቴን አትጣላት። በእጃቸው ተንኰል አለባቸው፣ ቀኛቸውም መማለጃን ተሞልታለች። እኔ ግን በየዋህነቴ እኖራለሁ። አቤቱ አድነኝ ይቅርም በለኝ፣ እግሮቼ በቅንነት ቆመዋልና። አቤቱ በማኅበር አመሰግንሃለሁ። እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን፣ እንማልድሻለን። ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ ስለ አባትሽ ስለ ኢያቄም ብለሽ ድንግል ማኅበራችንን ዛሬ ባርኪልን። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቶአልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። እርሱ ብርቱ የሚሆን ታላቅ ሥራ ለእኔ አድርጓልና፣ ስሙም ቅዱስ ነው። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው፣ ብርቱዎችንም ከዙፋናቸው አዋረዳቸው። የተዋረዱትንም ከፍ ከፍ አደረጋቸው፣ የተራቡትንም በቸርነቱ አጠገባቸው። ባለጠጎችም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ፣ ለአባቶቻችን ለአብርሃምና ለዘሩም እስከ ዘላለም ድረስ እንደተናገረው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣
ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን።